እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ጄላችሁ የቀረብኩት ቪዲዮ ሳመን አሳን ቤት ውስጥ በእኔ አሰራር እንዴት ሰርቼ እንደምመገብ ላሳያችሁ ነው። በጣም ቀላል አሰራር፣ ቶሎ የሚደርስ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ምን ምን እንደሚያስፈልግና እንዴት እንደምሰራ አሁን አሳያችኋለሁ። ተከታተሉኝ፣ ሰብስክራይብ አድርጋችሁ ቤተሰብ እንሆን። መልካም ቆይታ። እሺ፣ የሚያስፈልጉን ነገሮች እነዚህ ናቸው። ሁሉ ነገር እኔ አዘገጃጅቻለሁ። እንዴት እንደምንሰራ ይሄ በሻይ ማንኪያ ነጭ ሽንኩርት ነው ያደረኩት። የተዘጋጀ ነጭ ሽንኩርት ነው ይሄ። አንድ የሻይ ማንኪያ የሎሚ ጭማቂ ነው፣ በትንሿ ማንኪያ ማለት ነው። ይሄ ሮዝመሪን ነው፣ በትንሽ ነው ያደረኩት። በምትፈልጉት መጠን ጨው ተጠቀሙ፣ እናንተ እንደምትፈልጉት። እኔ በጣም ትንሽ ነው የማደርገው እና ፔፐር እሺ። ይህንን ጨርሻለሁ፣ አሳውን ጨርሻለሁ። አሁን እነዚህ የሚቀላቀሉትን ይሄ ቢጫው ትልቁ ቃሪያ አንድ ነው የተጠቀምኩት። ይሄ አንድ ዝኩኒ ነው፣ አንድ ሙሉ ነው የተጠቀምኩት። ይሄ ትንንሹ ቲማቲም ነው። ነጭ ሽንኩርት እንደገና አንድ የሻይ ማንኪያ፣ በትንሹ የሻይ ማንኪያ እና ማሽሩም እና ፔፐር በምትፈልጉት ልክ እና እንደገና በጣም ትንሽ ጨው፣ ዘይት አንድ የሾርባ ማንኪያ እንደ መጀመሪያው ታደርጋላችሁ። ከዛ በኋላ ሁሉንም አንድ ላይ መቀላቀል ነው። በጣም ቆንጆ ምግብ ነው። በዛ ላይ ቀላል ነው፣ ቶሎ ነው የሚደርሰው። አሁን ኦቭኔ ስለደረሰ ኦቭን ውስጥ ከተዋለው። 400 ላይ ነው የምታረጉት፣ 400 ላይ ከዛ ለ20 ደቂቃ። ከ20 ደቂቃ በኋላ ተመልሰን እንገናኛለን ማለት ነው። ይሄን ይመስላል። እሺ፣ ያው ምግቤም ደርሷል። ይሄን ይመስላል። በጣም ነው የሚያምረው። ሽታው ራሱ እንዴት ደስ እንደሚል ሲታይ ራሱ ደስ ይላል። አረንጓዴ፣ ቢጫ፣ ቀይ ነው፣ ያምራል። እርግጠኛ ነኝ ሰርታችሁ የቀመሳችሁ እንደምትወዱት። እሺ፣ ያው ይሄን ይመስላል። በጣም ነው ደስ የሚለው። እስቲ ልቅመሰው። በጣም ይጣፍጣል። ለማንኛውም ቤታችሁ ሰርታችሁ ሞክሩት። ከወደዳችሁ ላይክ አድርጉ። ተረፈ አመሰግናለሁ። ሰላም ሁኑልኝ።